ወደ ሶፍትዌር ስራዎቹ የገባችሁበት ሁኔታ አለ። በተለይ በዚህ በቢሮ ውስጥ የሚሰራበት እናንተ በቢሮአችሁ የምትሰሩትም ይሄም በርሶ በአቶ ዳንኤል መብራቱ አማካይነት የተዘረጋ መሆኑን በተወሰነ መልኩ አቃለውና እቺን ሐሳብ እንዴት ማብራራት ይቻላል? ለምሳሌ አካውንቲንግ የተማረ ሰው ይሰራዋል። በባችለር ደረጃ አካውንቲንግ የተማሩ ልጆች አሉ። በዲፕሎማ አካውንቲንግ የተማሩ አሉ። ብዙ አመትም ኦዲተር ሆኖ የሰሩ ሰዎች አሉ። ዩኒቨርሲቲ ማስተማሪ የሚያስተምሩ ሰዎች አሉ። ፎከስ ያልተደረገ ችግሮች አሉ። ስለ ሶፍትዌር የገባ ነው በችግር ነው። ምክንያቱም እነዛ መጽሐፍቶቹ መሆኑ እነዛ የውጭ ለምሳሌ ፒስትሪ ያለ አካውንቲንግ ይሄ ሶፍትዌር የአሜሪካን ሶፍትዌር ነው። በብዛት ሀገራችን ውስጥ ይጠቀማል። ይሄ ሶፍትዌርም 16 ዓመት በፊት ከአሜሪካ ጀመት ይቻላል። በኋላ አሁን እኔ በቴክኖሎጂው ላይ ነበርኩ። 100% የምሰራው ቴክኖሎጂው ላይ ነው። ይሄ ደግሞ ባለሙያ ያሉበት በስነ ስርዓቱ መሰረት እየሰሩ ነው ብዬ ነበር ማሰው። ግን ሳየው አብዛኛው ጊዜ የአሰራር ስነ ስርዓቶችና ደንቦች ተከትለን አይደለም የምሰራው። ምክንያቱም ብዙ ነገሮች ከፋይልና ሪከርድ አያያዙ ጀምሮ ስነ ስርዓት አልያዘም። ሁለተኛ ነገር ደግሞ ይህን ፒችትሪ ደግሞ አብዛኛዎቹ በጥልቀት የማያውቁት አሉ። አሁን ዲፕሎማዊ ያለው ሰው ዲግሪ ለመያዝ ፕሪቴንሽን አለ። ዲግሪ ያለው ሰው ደግሞ ኦዲተር ለመሆን ብዙ ነገሮችን የድርጅቱን ስራችን ላይ እየተባለ ነገ ስራዋለሁ ከነገሩ ስር ይጓተታል። በዚህ ማኔጅመንት ያሉት ሰዎች እኛ ደግሞ ዲቴልስ እንትን አይደርሰንም። ስለዚህ በጣም ተጨነኩኝ። እኔ በጣም ለካስ ብዙዎቹ በንግድ ህብረተሰቡ ያሉትን ጓደኞችንም ሰዎችም ስጠይቅ ትልቅ ሜጀር ችግር ያለው እዛ ላይ ነው። የተወሳሰበ የአሰራር ስለ ስርዓት እንዳለ ይሄ ነው ያለው። የመጀመሪያ በሊፍቱ ላይ የኢንተርናሽናል ስታንዳርድ የማኔጅመንት ሲስተምስ ትምህርት ተከትለ ነው የመጣ ነው እና የሌሎችን ተሞክሮች እዚህ ላይ ልጠቀምበት ሞከርኩ። የለም ይሄ ችግርማ መቀረፍ አለበት የሚለው ላይ ነው። ስለዚህ የመጀመሪያው ISO ሰርቲፋይድ ሆኖ ነው እኛ ነን ከቲቪ ጀርመኒ። ቲቪ ጀርመኒ ማለት ቴክኖሎጂ ዩኒቨርሳል ቬሪፋየርስ ይባላል። የኛ ተወዳዳሪዎች የውጮቹ በሙሉ ትልልቆቹ ኩባንያዎች የዚህ ሰርቲፊኬት ነው ያላቸው። ስለዚህ ይሄንን ነገር ሰርቲፋይድ ለማድረግ እኛ ጋር የነበሩት የጀርመን ባለሙያዎች የሌሎችም የውጭ ዜጋ ባለሙያዎች እነዚህን ነገሮች ስርዓት እንድንይዝ የመጀመሪያ ከረዱን ውስጥ እነሱ ናቸው። የመጀመሪያም ሰርቲፋይድ የሆነው በኢትዮጵያ ታሪክ ውስጥ እኛ ነን። ቀጥሎ ዳሽን ቢራ ነው፣ ቀጥሎ ሌሎችም። ከዛ ሁሉም ሰርቲፋይድ ለመሆን ሞከረ ማለት ነው። ይሄ አይነት ልምድ ስለነበረን ምን አደረግን? በቀጥታ እዚህ ላይ ፎከስ አደረግን ማለት ነው፣ ይህን ነገር ለመፍታት ፎር ሹር። በዛን አይነት ስትራቴጂ የአካውንቲንግ ሲስተሙ መስራት አለበት። ለአንድ ማናጀርስ የሚያገኘውን መጀመሪያ ቀን ተቀን ሳምንት በሳምንቱ በወሩ ውስጥ ሂሳብ ሰራተኞች ምን እንደሰሩ የሚገልጽ መሆን አለበት። ሪፖርቶቹ ማናጀሮቹ ደግሞ እሱን አይተው ያንን መጠን የሚያስጠይቃቸው መሆን አለበት። ሁለተኛ ለምንስ በሀገራችን በቋንቋው ስለምን አይሆንም የሚል ነው። አብዛኛዎቹን ለመተርጎም ሞከርን። ቻርት ኦፍ አካውንትም ምክንያቶችም ጭምር ማንኛውም ሂሳብ ምክንያት የተባሉትን በሙሉ ዳታ ውስጥ እንዲገቡ አድርገን ከዛ በኋላ አካውንቲንግ ሰራተኛው ራሱ ዴቢት ክሬዲት እንዲሰራለት ጭምር ነው ያደረግነው እና የእያንዳንዱን ዲፓርትመንት ራሱ ሪፖርት እንዲያወጣ ነው ያደረግነው። ከዛ በኋላ አሁን ማናጀሮች የተባሉት አውቶማቲካሊ እሱን አይቶ ሂሳብ ባለሙያዎች ምን እንደሚጠይቁት እዛ ኮምፒውተር ውስጥ አለ። ይህን የዚህ ሳምንት ሂሳብ አልተሰራም፣ ይሄ ነገር አልተከታተለም ብለው ያዩታል፣ ሜዥር የሆኑትን። ሁለተኛ ከህጉ ጋር ያገናዘበ መሆን አለበት። የቫት አዋጃችን ምን ይላል? የዊዝ ሆልድ አዋጆች ምን ይላል? የሰራተኛ ግብር አከፋፈል ምንድን ነው ያለው? የጦረታው ምንድን ነው ያለው? እነዚህን ያካተተ ህጎችንም ጭምር ነው እዛ ያካተተው። ስለዚህ አውሮ ያልተከፈለ ቫት እኳ ቢኖር ማናጀሩም ያውቀዋል ማለት ነው። ስለዚህ አውቶማቲካሊ ሆነ። ምክንያቱም አሁን ድሮ አያውቁም ማናጀሮች። አውሮ እንዲያካትት ካለ ቀይ ምልክት አለው፣ ወዲያውኑ ይናገራል። ሁለተኛ የመጀመሪያ የሂሳብ እንትናችን ባንዲራን ያደረግ ነው። ባንዲራው ምንድን ነው የሚያሳየው? ቢጫ ላያቢሊቲስ ነው። በመካከል ሰርክል ደግሞ አሉ። ሰርክሎች ማለት ምንድን ነው? ላያቢሊቲ ነው። ላያቢሊቲ ማለት የድርጅት እዳ ማለት ነው። የድርጅት እዳ ውስጥ ቀይ ክቦች አሉ። ለምሳሌ አንዱ ቫት ነው፣ አንዱ ዊዝሆልድ ነው፣ አንዱ የሰራተኛ። እነዚህ መንግስት የሚጠየቃቸው
እንትኖች በቀይ አሉ። ቀይ ማለት ምንድነው? እዳ ነው ግን አደገኛ እዳ ነው ማለት ነው። ልክ የሂሳብ ባንዲራችን ነው አጣ ነው። ሁለተኛ ብሉ ነው። ብሉ ማለት ነው የኢኩዊቲ ወይም ደግሞ የሼር ሆልደሮች አርማ ማለት ነው። ዛት ሚንስ ያ ደግሞ ነጭ ነጭ አለ። ነጭ ክቦች ማለት ነው የሼር ሆልደርስ ኢኩዊቲ ማለት ሼር ሆልደርስ ያዋጡት አራት ከሆኑ አራት አለ፣ ስድስት ከሆኑ ስድስት አለ ማለት ነው። ያንን ያሳያል። አሁን ምንድነው የድርጅት እዳ እና የድርጅት ኢንቨስትመንት ሁለቱ ሲደመሩ የድርጅት ንብረት ይሆናል። ዛት ሚንስ ንብረት ደግሞ አሴስ ማለት ነው። ዛት ሚንስ የድርጅት ንብረት ብለናል። ህብረተሰቡ የድርጅት ንብረት መሆኑ እንዲያቀው ነው። ሰራተኛውም የድርጅት ንብረት እንጂ የኦነርስ ንብረት አይደለም። ያ የድርጅት ሆኗል። ሊያቢሊቲስ ደግሞ የድርጅቱ እዳ ነው። በባባለ ቀዮቹ ደግሞ የሚያመለክቱ ምንድናቸው? የድርጅቱ አደገኞች ናቸው። ምክንያቱም እዳ ባፈለከው ጊዜ የምትከፍለው ሊሆን ይችላል ወይም በስምምነት መሰረት የምትከፍለው ነው። ይሄ ግን የመንግስት እዳ ስለሆነ በዛች ቀን ክፈል ባለበት ግን የምትከፍለው ነገር ነው። ስለዚህ ያንተ የድርጅቱ አደገኛ እዳ የሚል ናቸው እነዚህ ምልክቶች። እንግዲህ ይሄ የድርጅታችን የሂሳብ አሰራር ባንዲራ ብለናል። ባንዲራችን ይሄ ነው። የድርጅቱ ንብረት ያልንበት ደግሞ ካልቸራሊ ባህላዊ የድርጅት አይመስለንም። ስለዚህ ኦነሮቹ አቢዝ ሊያደርጉ ይሞክራሉ። ይሄ ባንዲራ ምንድነው? ያንተ አይደለም፣ ያንተ ዲቪደንድህ ነው፣ ትርፍህ ነው እንጂ ያንተ አይደለም ማለት ነው። ስለዚህ እዚህ ላይ ባህላዊ እንትናችንን አስተሳሰቦችን እንዲቀርፍ ነው። ባለቤቱ ከዛ ሲስተም ውጪ መሆኑ ነው። እንደ ማንኛውም ተቀጣሪ ወይም ሼር ሆልደር ነው እንጂ የዚህ የካምፓኒው ፈላጭ ቆራጭ አይደለም ነው። ንብረቱ የሱ የድርጅቱ ንብረት ነው። ምክንያቱ ድርጅት ስንል ፕራይቬት ሊሚትድ ኩባንያ እስከሆነ ድረስ ገባህ አባሌ? ምን ማለት ነው ፕራይቬት ሊሚትድ ኩባንያ ማለት? ሊሚትድ የሆነ ካፒታል ያለው የመሸጥ የመለወጥ የንብረት እንዲኖረው የመክሰስ የመከሰስ ራሱ የቻለ ህጋዊ ታይት እንትን ተሰጥቶታል። ይሄ ማለት ኢንቪዚብል የሆነ ዜጋዊ ማለት ነው። ገባህ አባሌ? ያ ዜጋ ማለት ነው ነው ልክ አንተ ኢትዮጵያዊ ነኝ ስትል ምን ማለት ነው? የኢትዮጵያዊነት ዜግነት ተሰጥቷል ማለት ነው አይደለ? ዛት ሚንስ ኢትዮጵያ ደግሞ የብዙ ብሔር ብሔረሰቦች አገር ነች። ዛት ሚንስ ያ ኢንስቲትዩሽኑ የብዙ ብሔር ብሔረ ኢንተረስት ያለው ኢንስቲትዩሽን ነው ማለት ነው፣ ካምፓኒ ነው ማለት ነው። ስለዚህ ያ ንብረት ማለት ገቢዎችም 30% 40% አለው። ይሄ ሁሉ ከቫቱም ከምኑም ከሁሉም ኢንተረስት አለው አይደለም? ስለዚህ ብዙ ጊዜ ካልቸራሊ ግን ባህላዊ ስታይ ምንድን ነው አስበው የባለቤቱ ነው ብሎ ነው የሚያስቡት። ገባቸው አይደለም? ስለዚህ ልጆችም መጠንቀቅ አለባቸው፣ የድርጅት ብለው ማሰብ አለባቸው። ሸር ነው ሊኖራቸው ይችላል። ሚስትም ሸር ነው የሚኖራት። ስለዚህ የድርጅቱ ድርጅት ነው፣ ስም ተሰጥቶታል፣ ህጋዊ መብት ተሰጥቶታል። ገባ? ስለዚህ ምን ማለት ነው? ይሄ ባህል መለመድ አለበት፣ ልክ እንደ ውጭ ሀገር ዜጎች ማለት ነው። እኛ ጋር ግን አልለመደም። ገባ? ዳስ ዋይ ብዙ ቦታ ላይ አቢዝ ያለው ብዙ ተስማምቶ ያለ መስራት ችግር ያለበት አንዱ ምክንያት ይሄ ነገር ስላለ ነው። ለዛም ነው እንግዲህ ይሄንን ሶፍትዌር የሰራችሁት። አዎ፣ እዚህ ጋር ልመለስ እችላለሁ። እዚህ ጋር አሁን የያዙት አፕል የአፕል ኮምፒውተርና የአፕል የእጅ ስልኮችን የፈጠረ ሰው አሁን በህይወት ባይኖርም አንድ ወቅት ላይ ከካምፓኒው የተባረረበት ሁኔታ ነበረ። ካምፓኒው የራሱ ነው፣ ካምፓኒውን የፈጠረው የሱ ነው፣ ሼር ሆልደር ነው፣ ከፍተኛ ተከፋይ ነው። ነገር ግን ፈላጭ ቆራጭ መሆን አትችልም ተብሎ አንድ ወቅት ላይ ከስራው የተባረረበትም በኋላም ይቅርታ ጠይቁ ይሁን ያው እንግዲህ ተመልሶ የሚሆን እንጃ ብቻ ስራውን የቀጠለበት ሁኔታ ነበር። ስለዚህ በሀገራችን ካምፓኒዎችን ስንፈጠር ካምፓኒዎች ዘላለማዊ ናቸው፣ ሰዎች ግን ያልፋሉ። ስለዚህ እንዲህ አይነት ሶፍትዌሮች የግድ ያስፈልጋሉ ነው ማለት ነው መነሻ ነገራቸው። ባህሪያቶችም ጭምር። አይ አሁን ምንድነው የንግድና የኢንዱስትሪ ባህሪያቶች አልነበረንም ሀገራችን ውስጥ። የውጭ ዜጎች ነበር የሚጠቀሙበት በንጉሱም ጊዜ ቢሆን፣ አሁን ነው ብቅ ብቅ የተባለው። ስለዚህ ምንድነው ባህሉን ደግሞ መማር ይኖርብናል። ይሄ ትምህርቶችንም ስለ ንግድም ሆነ ስለ ኢንዱስትሪ ገና ከኤሌመንተሪ ስኩል ተጀምሮ መማር አለበት ነው። ለምን ድነው ሂሳብ ክፍል የሚያስቸግራቸው? ለምን? ምክንያቱም በውጭ ሀገር ትምህርት ነው የሚማሩት። ስለዚህ ከስሩ ጀምሮ ስለ ኢንዱስትሪ ስለ ንግድ እየተማሩ መሄድ አለባቸው። ወጣቶችም ልጆችም ገና ከስምንተኛ ክፍል መጀመር አለበት። ለዚህ ምንድነው የሚያስተምረው? እነዛን የስነ ስርዓቶችን እየተማርናቸው እንሄዳለን። ከዛ በኋላ እንደ ባህል አድርገን ይዛቸዋል። ስለ ግብር መክፈል፣ ስለ ንግድ፣ ስለ ሂሳብ አሰራር፣ እነዚህ መሰረታዊ የሆኑ ገና ከሃይ ስኩል ከሆነ ልጆቹም ሆነው ቤተሰቦቻችን አይቃወሙም። ገባ? ከቤተሰቦቻቸው አቅም በላይ ዲማንድ አያደርጉም።
ምናቱ በቀላል እንደማይች እንደ ተሰርቶ እንደሚገኝ ተነግዶ እንደሚቻል ንግዱም የብዙ ሰዎች እንደመሆኑ በፊት ሊያም ቆ ፓርትነርሺፕ ባይኖርኳ የመንግስትም ግብሮችና እንትኖች እንዳሉት ያወቁ ከሄዱ ልጆችም ራሳቸው ወጣቶችም ራሳቸው ምን ይሆናል ፓርቲስፓቶሪ ይሆናሉ ለዛ ግንባታ ማለት ነው። አለዛ ግን አይመስላቸው ዝም ብሎ እየታፈሰ የሚመጣ ይመስላቸዋል ማለት ነው። ስለዚህ ፓርቲስፓቶሪ አይሆኑ ኤክስትራቫጋንት ለመሆን ይሞክራሉ ካላቅማቸው ቤተሰብን ያስቸግራሉ። ስለዚህ ይሄ ነገር እንዳይሆን ህብረተሰቡም ወጣቱም ላይ የግድ ትምህርታዊ መሆን አለበት ማለት ነው። ለዚህም ነው እኛ ወደ አማርኛውም ጭምር እንዲገባበት ያደረግነው ማለት ነው። ስለዚህ ምንድነው ስቲቭ ጆብ እንደዛ ነው ያጋጠመው ምንድነው የግድ መሆን አለበት ኖ ማተር ሃው ዲሲፕሊን ውስጥ መግባት አለበት የድርጅት ስነ ስርዓቶች ውስጥ መግባት አለበት አለበለዚያ እኔ አዋቂ ነኝ በሚለው ነገር ምክንያቱም እሱ ብቻ ሳይሆን ኢንስቲትዩሽኑም ውጤት ነው ያንን ነገር ሊያገኙ የቻሉት ማለት ነው። ስለዚህ የግድ መታገዝ ግዴታ ነው ማለት ነው። እና አሁንም ምንድነው ብዙ አዋቂዎች ብዙ ምሁራኖች አሉ የግድ ከነሱ ውጤት ይመጣል ብለን ሳይሆን ምናልባት እነሱ ፎከስ ያላረጉበት ነገር ሊኖር ይችላል። ብዙ አዋቂዎች አሉ በሂሳብ ስራ ብዙ ምሁራኖች አሉ ግን ፎከስ ያላረጉት ጉዳዮች ሊኖር ይችላል ያንን የሚሰሩበትን ብቻ የሚያስተምሩበትን ብቻ ይዘው የሚሄዱ ሊኖር ይችላል። እኛ ደግሞ ቀን ተቀን ችግሩ ላይ ነን ያለነው የቀን ተቀን ችግሩ እኛንን ምን ያለ ነው ያ ችግር ለነሱ ገና ያልታያቸው ነገሮች ሊኖሩ ይችላሉ። ስለዚህ የዛን ችግር ለመፍታት ላያስቡ ይችላሉ። እቆቱ ሳይኖራቸው ቀርቶ አይደለም ግን ያንን ችግር አላዩትም እና ያን ለዛ ችግር ሊቀርፍ የሚችል ሶፍትዌርም ሆነ የማኔጅመንት ስርዓቶች ሊፈጥሩ ላይፈጥሩ ይችላል ይሆናል። ገባችሁ አባል ብዙ የታወቁ መሐንዲሶች አሉ ብዙ ኢንጂን ቴክኖሎጂስቶች አሉ ኢትዮጵያ ውስጥ አይደለም እንዴ ኢትዮጵያን አሉ ግን ፎከስ አርገው ሊፍት መስራት አግቷቸው አይደለም ግን ፎከስ አርገው ሊፍት ችግሩን አይተው የችግሩ መፍቴ ይሄ ነው ብለው ለማውራት አንደኛ የካፒታል ጉዳይ አለ ወጪም አብሮ አለ ያንን ሶልቭ አርጋለሁ ያንን መፍቴ ፈጥራለሁ ስትል የጊዜ ጉዳይ አለ የማደራጀቱና የሰው ኃይሉንም ጭምር ወጪዎች አሉ። ስለዚህ ወጪውም ያስፈራቸው ይችላል እውቀቱም ቢኖራቸው ማውም ቢኖራቸው እዛው ውስጥ ለመግባት ወጪውን የመፍራት ጉዳይ ይኖራቸው ይሆናል እንጂ የሉም ማለት አይደለም። ሁለተኛ ሶፍትዌር ሰራ ነው የኢንጂነሪንግ ስታንዳርድ ዳታቤዝ ነው። ብዙ ዲዛይን በአውቶካድ ይሰራል ግን ዳታቤዝ አለው ወይ ያንን ጥሩ ዲዛይነርስ እንዲሆኑ ጥሩ የምርት ውጤታቸው ጥራት እንዲኖረው መንገድ የሚያስይዛቸው አንዱ የዲዛይን እና ስፔሲፊኬሽን ጉዳይ ነው። ይሄ ዳታቤዝ መያዝ አለበት። ዳታቤዝ ካልያዘ 10 ጊዜ ደጋግሞ የመስራት ጉዳይ ሊመጣ ይችላል። ሁለተኛ ደግሞ ጥሩ ዲዛይነር እንዲሆኑ ጋይድ የሚያረጋቸው ሶፍትዌር ባለመኖሩ ጥሩ ዲዛይነርስና ጥራት ያለውን ምርት ለመስራት የሚገፋቸው አንድ መስመር መኖር አለበት። ይሄንን ዳታቤዝ ደግሞ ሰርተናል ማለት ነው። ይሄን የሰራንበት ምክንያት ምንድነው? አሁን ችግር በማየት ነው። ጥራት ነው ያለን ግን ወደ ጥራቱ የሚመራን ወደ ስታንዳርድ ዳታቤዝ መኖር አለበት በሚለው ወደዛ ምርታን ይሄም ጥሩ ውጤት እያየንበት ነው። የተወደዳችሁ አድማጮች የዳን ቴክኖክራፍት የዳን ሊፍት እንዲሁም የዳን ሶፍትዌር ኢንጂነሪንግ ባለቤትና ስራ አስኪያጅ እንዲሁም የድርጅቱ መስራች የሆኑትን አቶ ዳንኤል መብራቱን እያነጋገርኳቸው ነው የምገኘው። መጀመሪያ ሲነሱ የማይካ ጽሁፍ ነበረ፣ ቀጥሎ የኮተን ሃውስ ነበረ፣ ቀጥሎ ዳን እደ ጥበባት ነበረ፣ ዳን ቴክኖክራፍትም፣ ከዛ ዳን ሊፍት፣ ከዛ ዳን ሶፍትዌር። እንግዲህ እንዲህ እያለ የሚቀጥልበት ሁኔታ ይቀጥላል ማለት ነው። አቶ ዳንኤል ብዙዎች የሚያደንቋቸው አይነት አስተሳሰብ ላይ ነው። ምናልባት ዛሬ ከትምህርቶት ጋር በተገናኘ ባህር ዳር ፖሊቴክኒክ ውስጥ ሆነው ማላዶዥ የሚል ስም ተሰጥቶት ነበረ በአንድ ወቅት ላይ እና በትምህርት በጣም ጎበዝ ስለነበሩ ማለት ነው። ማላዶዥ ማለት በሩሲያኛ ትልቅ ሰው የሚል ነገር እንደነበረው ጽሁፍ ላይ ይቻለው። ይህንን ደግሞ የሰጡ ጦት አንድ ሩሲያዊ አስተማሪዎት እንደነበረ በርግጥም ደግሞ ዛሬ ያ ትልቅ ሰው ማላዶዥ ብሎ የሰየሙት ስም በትክክልም ዛሬ ያየ ነው ይመስለኛልና ምናልባት እዚች ላይ ሀሳብ እንወሰድ። ወል አክቹአሊ ምንድነው እኔም ከትምህርት ጓደኞቼ ጋር የበለጠ ከሁሉም ጎበዝ ሆኜም አይደለም ግን ምንድነው ብዙ ጊዜ ወደ ተግባር ነው ማተኩረው። ብዙ ጊዜ ላቦራቶሪም ላይ ወይም practical ስራዎች ላይ ይቀኑኛል እና ከዛ የመነጨ ሊሆን ይችላል።
እና ይሄ ሰውዬ ከማስተዋውሶ ከሰራቸው ስራዎች ውስጥ የመጀመሪያው አስመራ ውስጥ ኤግዚቢሽን ነበር ትልቁ ኤግዚቢሽን ሀገራዊ ኤግዚቢሽን ነበርና እዛ ኤግዚቢሽን ውስጥ የሚሄድ ለዛ ኤግዚቢሽን የሚሄድ የፍሊፕ ፍላፕ ሰርኪት ነበር የምንደምናቱ የትምርት ቤቱን የሚያንጸባርቅ የሚበራ የሚጠፋ እና ይሄ ነገር በኤሌክትሮኒክ ስራዎች ናቸው በዛን ጊዜ ትራንዚስተርስ ካፓሲተርስ ይሄ እንደዚህ ዲቨሎፕ የሆነበት ጊዜ አልነበረም ቲዩብስ ነበሩ ልክ እንደ አምፖል ናቸው ተማሪዎች ተሰብስበን ቴስት አርጉት ይለናል ቴስት አረግነው በእኛ ቅም ማለት አሁን ቴስት ካረግነው በኋላ እሱ መጣና ተባይ ጥሩ በጣም ጎበዝ አስተማሪ ነው ቴስት አረጋችሁት አለን አዎ አልነው እንግዲህ ያደረግነው በእኛ ቅም ነው በእኛ ካፓሲቲ ነው ሶ የመጣና ኦኬ አለና ሰካው ሲሰካው ቀሰው ተቃጠለበት በጣም በጣም ተናደደ በጣም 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 በሸቀ እና ቴስት አርገናል አላችሁኝ ማለት መጀመሪያ ነገር በራሴ ነው ማዝነው አለ ምክንያቱም እናንተም ብትሉ እኔ መጀመሪያ ቴስት ማድረግ ነበረብኝ አያችሁት አለ ብዙ ጊዜ ምን ሰማይ ነበር 10 ጊዜ ለካ አንድ ጊዜ ቆረጥ ነው ከተቆረጠ በኋላ አሁንም 10 ጊዜ ቴስት ሳታረጉ መጨረሻ እንደዚህ አይነት ነገር እድሜ ልካችሁ እንዳትሰሩ ነው የሰጠን እኔ ራሴ አለ እድሜ ልኬ የሚጸጽተኝ ስተት ነው የሰራው ዛሬ አለ አርጌውም አላቅም አለ እድሜ ልኬም አርጌው አላቅም በኋላ ምንድን ነው ያስተማረን ሁል ጊዜ የሚጸጽተን ነገር እንዳንሰራ አስቀድመን መጠንቀቅ ይኖርብናል ስራ ለም ውስጥ ሁለተኛ ነገር ደግሞ ምንማረው ሙያ ነው ሙያ ከሆነ ደግሞ የምንሰራው የሙያ ውጤት ለሌላ በተለይ ቴክኖሎጂ ላይ ሌሎች ናቸው የሚጠቀሙበት እዚህ ፍጹም ሆነና ስለዚህ በተቻለ መጠን ግማሽ ማርክ የሚባል ነገር እንደሌለ ያስተማረኝ ሰው እየሱ ነው ኤሌክትሪክሲቲ ውስጥ ይበራል ወይ ይጠፋል እንጂ ግማሽ የሚባል ነገር የለም የሙያ ስራም ላይ ግማሽ የሚባል ነገር የለም ይሄ እንደ ሃይ ስኩል ውስጥ ግማሽ ማርክ የሚባል ነገር የለም ይሄን ኤክስፔክት የምታረክ ሆነ ከትምህርት ቤት መባረር አለብህ የሚል ሰው ይሄ ነው እና ተግባራዊ ስራ ላይ ብዙ ጊዜ ኮንሰንትሬትድ ማረገው ውጤቱ ላይ ነው ውጤቱ ምን ይመስላል ነው ከመስራቴ በፊትም ስራ ለሆኝም መጠይቀው ውጤቱ ምንድነው የሚሆነው ኢንድ ሪዛልት ምን ይሆናል አለበለዚያ ሆኖ አይገኝም ስለፈለግነው አስመስለን ስለአደረግን ስለሞከርን ምናምን አይደለም ያንን ሆኖ እንዲገኝ ወይም ደግሞ ውጤቱ እንዲያመር አስቀድመን ማድረግ ያለብን ነገሮች ማድረግ አለብን መጠንቀቅ ያለብን ነገሮች መጠንቀቅ አለብን እና ትልቅ ትምህርት የተማርኩት ከሱ አንዱ እሱ ነው ስለዚህ ብዙ ጊዜ ተከትዬ ውጤቱ ላይ ኢንድ ሪዛልቱ ላይ ነው ማተኮረውና በዚህ ጊዜ በጣም ደስ አሰኘው ነበር እሱም ብቻ ብዙዎችም ስራ ያሉኝን እሰራለሁ ሰርቼ ሰው ሳወጣው ግን ማወጣው ውጤት ጥሩ ሆኖ ያዩታል አሁንም ስራ ዓለም ላይ ብዙ ሰው እንዴት ይሆናል ይሄ ሆነም ይሄ እንዴት ልትሰራው ነው ይሄ ነገር ማይሆን ነገር ነው የምትሰራው ይሉኛል ግን እኔ ፎከስ ማረገው ውጤቱ ላይ ምን ይሆናል ኢንዱ ላይ ነው ኢንዱ ጥሩ ይሆንልኛል ብዬ ስለማስብ ፕሮሰስ አይሰማም በረክመኝ ምንም ባለኝ ይሳካልኛል በጣም አሪፍ ነው እንግዲህ ትልቅ ሰው ማለት ይሄ ነው ማለት ነው አንድ ወቅት ላይ አንድ እንግዳ ጋበዝኩና ቢሮዬ ከዱባይ ሀገር ነው የመጡት እና ስለ ዱባይ የነገሩኝ ያለ እኔ በአሁን ዘመን የመጻፍ ችሎታ ቢኖረኝ ልክ ከበደ ሚካኤል ጃፓን እንደምን ሰለጠነች ብለው ይጻፉትን እኔ ዱባይ እንደምን ሰለጠነች ብዬ ጽፍ ነበር አሉ እና ምን ያህል ዋጋ እየከፈሉ ኃይለ ስላሴ እንኳን በፕሌናቸው ዱባይ ሄደው ማረፊያ ቦታ ስላልነበረ የተመለሱበት ጊዜ ራሱ እስከዛሬ ድረስ ምን ያህል እድገታቸው ወደ ኋላ እንደነበረ የሚያሳይ ነገር ነው ስለዚህ አሁን እኔ ደግሞ መጻፍ ብችል ዱባይ እንደምን ሰለጠነች ብዬ ጽፍ ነበር አሉ እና ልክ እንደርሱ አይነትና ጥሩ ፈጣሪ የሆኑ ኢንተርፕረነራል የሆነ ማይንድ ያላቸው ዜጎች ኢትዮጵያ ሲኖራት ያኔ ኢትዮጵያ እንደምን ሰለጠነች ብሎ የሚጽፍ ጻፊ ሊኖረን ይችላል በያስባሉ አንድ ወቅት ላይ ስለዚህ እንደዚህ አይነት ዜጎችን በማበረታታት በማንሳት እንዲሁም ደግሞ ሀገራዊ ርዕይ እንዲኖራቸው በማድረግ ረገድና የፈጠራ ችሎታቸው ክህሎታቸው ምናልባት አምሮአዊ ንብረት ጽፈት ቤት ተመዝግቦ የሚቀመጥ እንዳይሆን ሳይንስና ቴክኖሎጂ ተመዝግቦ የሚቀመጥ ብቻ እንዳይሆን እዚህ ላይ ስምሰሩት የማብቃት ዜጎችን የመለወጥ ነገር እንደ ድርጅት ምናልባት ያለፋችሁበትን ብዙ ሂደት ስላለ ምን ነገር አለ ይሄ ነገርን ማብራራት ይቻላል አሁን እኔ በበኩሌ እንደዚህ ነገሮች እንዲኖር ለምሳሌ አምራዊ ንብረት ጽፈት ቤት ውስጥ ይቋቋም ድረስ ብዙ ጥር ያለው ማህበሩንም ማቋ
የዚህ የፈጠራ ባለሙያዎችና የስራ ማሻሻል ባለሙያዎች ማህበርም ሊቀመንበር ሆኜ ይሄ ጽህፈት ቤት እስኪቋቋም ብዙ ሞክሬያለሁ። ምክንያቱም ይሄ መኖሩ አንድ ትልቅ አስተዋጽኦ አለው በሚል እምነት ስለነበረኝ ነው። ሁለተኛ ዛት ሚስ አንድ ባለ ንብረት ያለው ሰው የፈለገ ገንዘብ እንኳን ካፒታል ባይኖረው አይዲያውንና ዲዛይኑን ለፋብሪካዎች ሸጦ ሊጠቀም ይችላል። ስለዚህ ወጣት መሐንዲሶች፣ ወጣት ቴክኖሎጂስቶች፣ ወጣት የደጠበብቶች ሙያቸውን ገንዘብ እንኳን ባይኖራቸው ይሄን ካፒታል ሊያረጉ ይችላሉ የሚል ነበረኝ አንዱ እንትኑ። በዛ መሰረት አሁን መንግስት ማቋቋሙ ብዙ መስመር ያያዘ ብዙ ነገሮች እየተሞከረ ነው ያለው። አሁንም ኢንዱስትሪ ለማስፋፋት አንዱ መሰረታዊ የሆኑ ነገሮች እነዚህ ነበሩ። ስለዚህ በኔ በኩል ይሄ ጥረት ከቀጠለ እና ፎርሹር ይቀጥላል ብዬ ተስፋ አድርጋለሁ። ምክንያቱም ከእንግዲህ ወዲያ ኢትዮጵያዊ ወደ ኋላ የሚልበት ምክንያት የለም። ስለዚህ መስመር በመስመር እየያዙ ናቸው ያሉት። ስለዚህ ኢትዮጵያ እንደ ዱባይ የማትሆንበት ምክንያት እኔ በኩል አይታየኝም። እንዲያውም ዱባይ ኤቭሪ ሸቀጦች ከውጭ ነው የሚመጡት። እኔ አሁን የምመኘው እንደ ዱባይ ሳይሆን እያንዳንዱ ህንፃ ወይም እያንዳንዱ እንትን በሀገር ውስጥ ኢንዱስትሪዎች የተሰሩ ናቸው እንዲባል ነው የምፈልገው። አለበለዚያ ሸቀጥ አግበሰበሰች። ኦኬ፣ አብዛኛው የዱባዮቹ አሁን ብዙ ፎቆች ተሰርተዋል። ብዙ ቱሪስት የሚስቡ ነገሮች ኢንካማቸው ከቱሪስት ገቢ እየሆኑ ሄደዋል እና አብዛኛው አገልግሎት በመስጠትና ህንፃዎች ላይ ናቸው ያሉት። አሁን ምንድን ነው እኛ ሀገር ግን ኢንዱስትሪው እንዲሆን ነው የምመኘው። ምክንያቱ ያ ነው ሰራተኛውን መደብ የሚፈጥር፣ ያ ነው የሀገሪቱ አስተማማኝ የሆነ ኤክስፖርት ለማድረግም የሀገር ውስጥ ብቻ በቂ ብቁነት ሳይሆን ለውጭም ብቁ እንድንሆን የሚያደርግን አንዱ እሱ ነው። ስለዚህ ፎከስ የሚደረገው በሁለቱ በኩል ነው፣ በኢንዱስትሪም በኩል ፎርሾር በመካናይዝድ ፋርሙም ላይ ከፍተኛ ጥራት መደረግ አለበት። ምክንያቱም ምግብ አተንም እንድንለምን ያስፈልግም። መርሴዲስ ቢኖርህ ለምግብ ትሸጣታለህ። ስለዚህ ፕራዮሪቲ ነምበር ዋን የተፈጥሮ እንትናችን ነው። ስለዚህ ግብርናው ፓራላል ከኢንዱስትሪው ጋር ሄዶ የብቃታችን የሚረጋገጠው ይሄ አገር ውስጥ እየተመረተ ነው የሚሉት ነገሮች እየበዙ ከሄዱ ነው እንጂ ህንፃዎቹ እኛ አገር ውስጥ ያልተመረተ ምርት እስካላቸው ሲሚንቶና አሸዋ ብቻ ከሆነ ጥቅም የለውም። ምክንያቱም የውጭ ገንዘባችንን በሙሉ ከረንሲያችንን ወስደውብናል ማለት ነው። አገር ውስጥ እንዲመረት የሚያስፈልጉ ነገሮች አገር ውስጥ ከተመረቱ የማይንቀሳቀስ ከፍተኛ ሀብት ኢትዮጵያ ካፍታለች ማለት ነው። ህንፃዎችን ቢሆኑ የአገር ውስጥ ምርት ናቸው። ሴራሚካቸው፣ መዝጊያቸው፣ መስኮታቸው፣ ኤሌክትሪክ እቃዎቹ፣ ኤሌክትሪካል አፕላያንሶቹ፣ ኤሌክትሪካል ፊቲንጎቹ፣ ኤቭሪቲንግ ኢትዮጵያ እየሆነ ከሄደ ዘን ምንድን ነው የምንሆነው? ፎቆችም ለማብዛት ይመቸናል። እርስ በርሳችን ሰልፍ ሳፍሸንት እየሆነ ነው። ሆስፒታሉም የሚሰራው በእኛ ነው። ትምህርት ቤቶች የሚሰሩ በእኛ ነው። ዩኒቨርሲቲ የሚሰራው በእኛ ነው። ህንፃዎች የሚሰሩ በእኛ ነው። መንገዱ የሚሰራ ስለዚህ ምንድን ነው የሚሆነው? የሰው ሀብታችን በሙሉ ራሳችን በራሳችን እየቻልን እንሄዳለን ማለት ነው። ትልቁም ፎርሹር የመንግስትን ፍላጎት ይሄ ይሆናል ብዬ ተስፋ አድርጋለሁኝ። የሁሉም ህብረተሰቡም ሆነ ፖለቲሽያኖችም ሆነ ቴክኖሎጂስቶችም ሆነ መሀንዲሶችም ሆነ ይሄ የጋራ አስተሳሰብ ካረግ ነው ፎርሹር ኢትዮጵያ ልክ እንደነ ጃፓን ሌሎቹ የሚጽፉላት ትሆናለች ማለት ነው። እንዴት ሰለጠነች የሚለው ሌሎች እንዴት ሰለጠነች የሚለው ሌላ ሀገሮች ይጽፋሉ ማለት ነው። እንግዲህ ስለሰጡን ማብራሪያ እኔ አለም ሰገድ አበበ ከእሳቸው ጋር ቆይታ አድርጌያለሁ።